በ2010 ጥቅምት ወር ከቤንሻንጉል ጉሙዝ ክልል የተፈናቀሉ የአማራ ተወላጆችን ተከትሎ ችግሩን በወቅቱ ለማስቆም አስተዳደራዊ እርምጃ ያልወሰዱ 65 አመራሮች ላይ ክስ መስርቶ ተመጣጣኝ ሕጋዊ እርምት ለመስጠት እየሰራ እንደሆነ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻርሊ ሀሰን ገለጹ። ከአማራ ተወላጆች ከቤንሻንጉል ከመፈናቀል ጋር በተያያዘ መረጃ ለመስጠት ያክል ከዚህ በፊት ጥቅምት ወር አካባቢ ጥቅምት 16 እና 17 ያኔ እንደምታስታውሱት እንደ ሀገርም ቢሆን ከፍተኛ ሁከትና ብጥብጥ የነበረበት ጊዜ ነው። በዚህ መሰረት በእኛ ክልል ከማሺ ዞን በሎጂጋንፎይ ወረዳ በሎደዴሳ የሚባል ቀበሌ ላይ ሁለት ግለሰቦች ማለትም አንድ ጉሙዝ ተወላጅና አንድ የአማራ ተወላጅ በራሳቸው ጉዳይ ላይ ተጣልተው አንድ ጉሙዝ ተወላጅ ጉዳት ደርሶበት በዛ መሰረት እዛ አካባቢ የነበሩ አካላትም ጉዳዩ ከተከሰተ በኋላ በአግባቡ ማስተዳደርና ከህዝቡ ጋር መግባባት ሲገባቸው የተለያዩ አጀንዳ የሚፈልጉ ግለሰቦች ገብተው በዛ አካባቢ የነበረው የአማራ ተወላጆች ላይ ጉዳት ያደረሱበት ሁኔታ ፈጥሮ ነበር። ከዚህ አኳያ በወቅቱ የክልሉ መንግስት ሉካም ቡድን ሊቆ በአካባቢው ደርሶ የህዝብ የማወያየት ስራ ሰርተው እዛ የነበሩ የአማራ ተወላጆችን በሙሉ እንዲረጋጉ በማድረግ ከዛ በመቀጠል በዚህ ድርጅት ላይ የተሰማሩ የግለሰቦችም ለህግ እንዲቀርቡ በማድረግ ወደ 65 የሚሆኑ ግለሰቦች በቁጥጥር ስር እንዲውሉ ተደርጓል። አሁን በፍርድ ቤት ቀጠሮ ላይ ነው ያሉና በቅርብ ጊዜ የሚመጥን ተመጣጣኝ የሆነ እርምጃ እንደሚወሰድ ይጠበቃል። ክልሉ ከአማራ ብሔራዊ ክልላዊ መንግስት ጋር በመተባበርም የህዝብ ለህዝብ ግንኙነቱን ለማጠናከር የተለያዩ እርምጃዎችን እየወሰደ እንዳለና የህዝብ ለህዝብ ኮንፈረንስ በማዘጋጀት እየሰራ እንደነበረ የገለጹት ርዕሰ መስተዳድሩ የተጀመሩ ስራዎች ተጠናክሮ ሊቀጥሉ እንደሚገባም አሳስበዋል። ከቤንሻንጉል ጉሙዝ ክልል የተፈናቀሉ ዜጎችን ለመመለስና ህገ መንግስታዊ ስናቸውን ለማረጋገጥ በጸጥታ ጉዳይ ላይ ጥልቅ ክትትል ማድረግና ግጭቶች በሚፈጠሩበት ሰዓት የግጭት አፈታትና የአስተዳደር ስርዓቱን ለህዝብ ባለቤትነት ሰላም ለማስጠበቅ መስራት ይኖርበታልም ሲል የዘገበው ሪፖርተራችን ኮሰን ብርሃኑ ነው።